ተናስተልን የተወደዳችሁ ያንዳፍታ ቤተሰቦች እለታዊን ያንዳፍታ ዜና እንደሚከተለው ተሰማላችሁ። ለዳር 13 2012 ዓ.ም ተመረጥ ያጠናቀርናችሁ ዜናዎች አበይት ነጥቦችን በማስቀደም እንጀምራለን። ኢዜማ የሳይንስና ከፍተኛ ሚኒስቴርን መኮንኑ ተሰምቷል። ኢህአዴግን ለማዋሃድ የሰባት ሀገራት ተመክሮ ተወስዷልም ተብሏል። ህወሓት ነገ በመላ ትግራይ ሰላማዊ ሰልፍ መጥራቱ ተሰምቷል። የሰባዊ መብት ኮሚሽን የሲዳማ ህዝብ ወሳኔ ምርጫ ቀስቀሳ ሲዳማ ክልል እንዲሆን በሚጠየቀው ሻፊታ ምልክት የተሸፈነ ነበርም ብሏል። እንደዚሁም በኦሮሚያ ክልል ባለቤት የሌላቸው ፋብሪካዎች ተገኝተዋል ተብሏል። የነዚህን ዜናዎች ዝርዝር እንደሚከተለው ተሰማላችሁ። ሰናይ ጊዜ። ህወሓት ነገ በመላ ትግራይ ሰላማዊ ሰልፍ መጥራቱ ተሰምቷል። ከኢህአዴግ ማግለሉን በይፋ ያስተዋቀው ህዝባዊ ወያኔ ሓርነት ትግራይ ነገ እሁድ ህዳር 14 ቀን 2012 ዓ.ም ተመረጠ በመላ ትግራይ ሀገራን ቀጥቀጥ ሰልፍ ለማድረግ ጥሪ ማስተላለፉን የተለያየ መረጃ ምንጮች ተቆመዋል። እነዚህ መረጃ ምንጮች እንደሚሉት የሰልፉ አላማ ህወሓት ላለፉት 30 አመታት ሲመራ የነበረው ኢህአዴግ ለምን ፈረሰ? ከዚህ አልፎም በኢህአዴግ መቃብር ላይ በሚመሰረተው አዲሱ ህብረብሔር ፓርቲ ላይ ተቃውሞ ለማሰማት ሳይሆን እንደማይቀር ይገመታል። የኢትዮጵያ ብልጽግና ፓርቲ በሚል ስያሜ የተሰጠውና በጠቅላይ ሚኒስትር አብይ አህመድ የመደመር ፍልስፍና የተቃኘው አዲሱ ፓርቲ የብሔር ድርጅቶችን የሚያጠፋ አህዳዊ ስርዓትን አስፍኖ የብሔሮችን ቋንቋ፣ ባህልና ራስን በራስ የማስተዳደር መብት የሚደፈጥጥ ነው የሚል መልእክት የሰልፉ ዓላማ እንደሚሆን ይጠበቃል። ቀሪዎቹ የግንባሩ አባላትና አጋር ድርጅቶች ውህደቱን እውን ለማድረግ አስፈላጊ የሆኑ ሂደቶችን በፍጥነት እያከናወኑ ይገኛል። በግንባሩ ስራ አስፈጻሚ ስብሰባ የጀመረው የውሳኔ ሂደት ሳምንት ባለሞላ ጊዜ ውስጥ በምክር ቤት ውሳኔ ወደ ቀጣይ ደረጃ ተሸጋግሯል። ከዚህ በኋላም ድርጅቶቹ ከአባሎቻቸው ጋር ወስነው የውህደቱን ጥያቄ ወደ ጠቅላላ ጉባኤ በመውሰድ የመጨረሻውን እልባት ይሰጡበታል ተብሎ ይጠበቃል። ይህም እስካሁን በነበረው ሂደት እምብዛም እንቅፋት የሚገጥመው ሆኖ አልተገኘም። ያፈረገጠው ህወሓትም እስካሁን ባለው አቋም ከቀጠለና ከኢህአዴግ አምርሮ ከተፋታም በውህደቱ ላይ አሉኝ የሚላቸውን የህግ ጥያቄዎችን በማንሳት ሊሞግት እንደሚችል ይጠበቃል። ከዚህ ባሻገርም ከዚህ በፊት አንዳንድ አባላቱ እንደጠቆሙት ከሌሎች የፖለቲካ ቡድኖች ጋር በመቀናጀት አዲሱን ውድ ፓርቲ የሚገዳደር ሀገራዊ ግንባር አሊያም ጥምረት በመመስረት በቀጣይ ምርጫ ላይ ሊቀርብ እንደሚችል ይጠበቃል። እስካሁን በወሰዳቸው አቋሞች ግን ህወሓት ራሱን አክስሞ ከቀድሞ ወታደራዊና የፖለቲካ ትግል አጋሮቹ ጋር የብልጽግና ፓርቲ አባል የመሆን እድሉ በጣም የጠበበ ሆኗል። እንዲያውም ይህንን በመቃወም የድጋፍ መሰረቱ በሆነው ትግራይ ክልል ውህደቱን የሚቃወም ሰላማዊ ሰልፍ እንዲካሄድ ለማድረግ እየተንቀሳቀሰ መሆኑ እየተነገረ ይገኛል። ይህም ህወሓት ወዴት እየሄደ እንዳለ አመላካች ሆኗል። ከበርካታ ልፋትና ክርክር በኋላ ኢህአዴግን ለማዋሃድ የሰባት ሀገራት ተሞክሮ ተወስዷል ተብሏል። የኢህአዴግን ውህደት ጥናት ካከናወኑት ባለሙያዎች መካከል አንዱ የሆኑት ዶክተር ሙሉ ነጋ ኢህአዴግን ለማዋሃድ የሰባት ሀገራት ተሞክሮ ተወስዷል ብለዋል። በአዲስ አበባ ዩኒቨርሲቲ ትምህርትና ስነ ባህሪ ጥናት ኮሌጅ መምህርና የኢህአዴግ ውህደት ጥናት አባል ዶክተር ሙሉ ነጋ እንደሚሉት የኢህአዴግን ውህደት በተመለከተ የ28 ሀገራትን ተሞክሮ ለማየት ጥረት ተደርጓል። ከዚህ ውስጥ ደግሞ ቤልጅየም፣ ስዊዘርላንድ፣ ናይጄሪያ ከመሳሰሉ ሰባት ሀገራት የፌዴራሊዝም የፓርቲ አሰራር ላይ ጥናት ተደርጎ ልምዶች ተቀስመዋል። ዶክተሩ አክለውም በውህደት ጥናቱ ላይ የተሳተፉ ባለሙያዎች በመጀመሪያ 6 ቢሆኑም ሁለቱ በሹመት በተለያየ ስራ ላይ በመመደባቸው 4 ባለሙያዎች ጥናቱን አከናውነው ጨርሰዋል። ሙያዊ አሰራሩን ተከትሎ በገለልተኛ ባለሙያዎች የተጠናውን የውህደት ጥናት ኢህአዴግ ወስዶ ለውይይት አቅርቦታል። በዚህ መሰረት ሀገር አስተሳሰብ ያለውና ሁሉንም ዜጎች አሳተፈ አካሄድ ያላቸው የአውሮፓና የአሜሪካና እንደዚሁም የአፍሪካ ሀገራት ተሞክሮ ተግባራዊ ይደረጋል ተብሎ ይጠበቃል። ጥናቱ የተካተቱ ሀገራት የፖለቲካ አካሄድ ልዩነት ቢኖረውም አብዛኛዎቹ በሀገራዊ ጥንካሬ ላይ ተመስርተው እንደሚሰሩ መታየቱን የጠቆሙት ዶክተር ሙሉ ላብነትም በቤልጅየም 3 ፓርቲዎች በጥምር መንግስት በመመስረት ስለ ቤልጅየም ሀገራዊ ጥንካሬ አላማ አድርገው እንደሚሰሩና ተሳትፏቸውም በብዝሃነት ላይ የተመሰረተ መሆኑን አስረድተዋል። ይህም አካታች ማህበራዊ ፍትህና ዲሞክራሲ ላይ የበለጠ እንዲሰሩ እንዳደረጋቸው በጥናቱ መታየቱን ተናግረዋል። ኢትዮጵያ ግን እስካሁን የነበረው አካሄድ 4 ብሔራዊ ድርጅቶች ብቻ ወሳኝ ቦታ ላይ በመቀመጥ አጋር የተባሉ ፓርቲዎችን አግልሎ የቆየ ሲሆን አሁን ኢህአዴግ ወደ ውህደት በማምራቱ ችግሩን ይፈታል ተብሎ እንደሚጠበቅ ገልጸዋል። እንደ ዶክተር ሙሉ ከሆነ ፓርቲው አጋር ድርጅቶችን አስገብቶ አካታች የሆነ ውህድ ፓርቲ ለመመስረት በሚደረገው ጥረት ህወሓት ከውህደት ቢወጣም የሚያሳስብ ጉዳይ አይደለም ብለዋል። ምክንያቱም ኢህአዴግ ሀገራዊ እይታ ያለው ፓርቲ ሆኖ ትክክለኛ የዜጎች ተሳትፎን ያረጋገጠ ስርዓት መመስረት ከቻለ ነገሮች አስቸጋሪ አይሆንም ባይናቸው። ከ1997 ምርጫ በኋላ ቅንጅት ፓርቲ አዲስ አበባ ለማስተዳደር ጫፍ ደርሶ የነበረበት አካሄድ ለዚህ ማሳያ መሆን ይችላል የሚሉት ዶክተር ሙሉ ተግባራዊ ባይደረግም ቅንጅት ከኢህአዴግ ጋር አብሮ ሳይሰራ ከተማዋን እያስተዳደረ መስራት እንደሚችል ግን ሁኔታው ማሳያ እንደነበር አስታውሰዋል። በመሆኑም ህወሓት ከፓርቲ ውህደቱ ውጭ ቢሆንም ከፌዴራል መንግስት ጋር ተጣጥሞ ለመስራት አስቸጋሪ ነው ብሎ ስጋት ውስጥ መግባት እንደማያስፈልግ ተናግረዋል።
ኢዜማ የሳይንስና ከፍተኛ ሚኒስቴርን መኮነኑ ተሰምቷል። ኢትዮ ኦንላይን የተባለው ድረገጽ እንደዘገበው በከፍተኛ ትምህርት ተቋማት ውስጥ ትምህርታቸውን የሚከታተሉ ተማሪዎች የሚያቀርቡት የዊዝድሮዋል ጥያቄ እንዳይስተናገድ ሳይንስና ከፍተኛ ሚኒስቴር ውሳኔ መስጠቱ ተገቢ ያልሆነና አግባብነት የሌለው መሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገልጿል። በዩኒቨርሲቲዎችና በአገር አቀፍ ደረጃ ችግር እንደዚሁም አለመረጋጋት መንግስት ትኩረት ሰጥቶ ሊሰራበት ይገባል ሲል ኢዜማ ጠይቋል። ተማሪዎች ከቤተሰቦቻቸው ተለይተው ወደ ዩኒቨርሲቲዎች የሚሄዱት መንግስትን ተማምነው በመሆኑ በዜጎች ላይ የሚፈጸመውን ጥቃት ለመከላከል መንግስት ስራውን በሚገባ ሊሰራ ይገባል ሲሉ የኢዜማ ወጣቶች ጉዳይ ተጠሪ ጽዮን እንግዳ ተናግራለች። እንደ ጽዮን ገለጻ በዩኒቨርሲቲዎች እየታዩ ያሉ ሁከቶችን ለማስቆም መምህራን የራሳቸውን የፖለቲካ አቋም ሊኖራቸው ይገባል፣ ነገር ግን ተማሪዎቻቸው ላይ አቋማቸውን ማጽረጽ የለባቸውም ትላለች። ስለሆነም እንደ ፓርቲ ለስልጣን ብቻ መሮጥ ሳይሆን የዜጎች ደህንነት ላይ እየሰራን ያለችው ጽዮን እየተፈጸመ ያለውን ጥቃት ለዓለም አቀፍ ማህበረሰቡ እንዲያውቀው እንሰራለን ብላለች። ከዚህ ባለፈም ዜጎች በሰላም ወጥተው እንዲገቡ አጥብቀን እንሰራለን የምትለው የኢዜማ ወጣቶች ጉዳይ ተጠሪ ጽዮን እንግዳይ የሚያጠፉም ሰዎች በህግ እንዲጠየቁ አጥብቀን እንጠይቃለን በማለት የፓርቲዋን አቋም አሳውቃለች። በኦሮሚያ ክልል ባለቤት የሌላቸው ፋብሪካዎች መገኘታቸው ታውቋል። በፋብሪካ የሚሰሩ ሰራተኞች እስካሁን ደሞዝ አልተቆረጠብንም፣ ነገር ግን የንብረቱን ባለቤቶች ልናቃቸው አልቻልንም ብለዋል። ይህ የሆነው በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ ነው። በወረዳው 300 ሚሊዮን ብር በላይ የወጣባቸው የሲሚንቶ ጅብሰምና ብርጭቆ ፋብሪካዎች ያለ ስራ መቆማቸው፣ ባለሀብቶቹ በወሰዱት ፈቃድ ከመስራት ይልቅ ሌላ አማራጮች ላይ ማማተር መጀመራቸው ታውቋል። የውጫሌ ወረዳ ኢንቨስትመንት ጽህፈት ቤት ኃላፊ አቶ ድሪባ ነጌ እንደሚሉት ፋብሪካዎቹ በርካታ ዓመታትን ያስቆጠሩ ቢሆንም በታቀደው ልክ ስራ ማከናወን አልቻሉም። የስራ እድል በመፍጠር ረገድም ደካማ ናቸው ሲሉ ወቅሰዋል። በተለይም በሙከጡሪ ከተማ የተገነቡ የሲሚንቶ ብርጭቆና ጅብሰም ፋብሪካዎች በታቀደላቸው መርሃ ግብር ስራ መስራት አለመቻላቸውን አብራርተዋል። እንደ አቶ ድሪባ ገለጻ ፋብሪካዎቹ በአማካይ ከ10 እስከ 15 እድሜ ያላቸው ሲሆን ከ300 ሚሊዮን ብር በላይ የወጣባቸው ናቸው። ሆኖም ለአገር ማስገኘት ከሚገባቸው ጥቅም አኳያ ወደ ኋላ መቅረታቸውን ገልጸዋል። በኦሮሚያ ክልል ሰሜን ሸዋ ዞን ኢንቨስትመንት ጽህፈት ቤት ኃላፊ ወይዘሮ አስቴር ዘውዴ በበኩላቸው ችግሩ በትክክል መኖሩን ጠቁመው ፋብሪካዎቹ ከታለመላቸው እቅድ ውጪ ያለ ስራ መቀመጣቸው አሳዛኝ መሆኑን አብራርተዋል። ችግሮቻቸውን አቃለው ወደ ስራ እንዲገቡ በተደጋጋሚ ከክልል እስከ ወረዳ ድረስ አቅጣጫዎች መቀመጣቸውንና ድጋፎች እየተደረጉ ቢሆንም የታሰበው ሊሆን እንዳልቻለ አስረድተዋል። በቀጣይም ድጋፍ የሚያስፈልግበት ቦታ ድጋፍ ለማድረግ ዝግጅቱ መኖሩን ጠቁመው በዚህ ሂደት ውስጥ ወደ ስራ የማይገቡትን ግን እንደማይታገስ አስገንዝበዋል። በዚህ ወቅት በስራ ላይ ያሉት የፋብሪካዎቹ ጥበቃ ሰራተኞች በበኩላቸው የድርጅቱ ባለቤቶችን በውል እንደማያውቁና በየጊዜው የተለያዩ ሰዎች ወደ ግቢው እየመጡ ምልከታ አድርገው እንደሚሉ አስታውቀዋል። በተለያዩ ወቅቶችም ኃላፊ እኔ ነኝ በሚል ሰዎች መምጣታቸውን እንጂ ማንነታቸውን እንደማያውቁ ጠቁመዋል። የደሞዝ ጭማሪም ሆነ ሌሎች ጥቅማጥቅሞችም እንደማይከበርላቸው አስረድተዋል። ከዚህ በተጨማሪም ደሞዛቸውን በአካውንታቸው መግባቱን እንጂ የሚከፍላቸው አካል በትክክል እንደማያውቁት አስረድተዋል። በየፋብሪካዎቹ ውስጥ ያሉ ሰራተኞችም ከመበተናቸው ውጪ በቀጣይ ምን እንደታሰበላቸው እንደማያውቁ ጠቁመዋል። በየፋብሪካው ውስጥ ያሉ የተለያዩ ንብረቶችም በዝናብና ፀሐይ ፍርቅርቆሽ እየተበላሹ መሆኑን አስረድተዋል። የዘገባችን ምንጭ አዲስ ዘመን ነው። የሰብአዊ መብት ኮሚሽን የሲዳማ ህዝብ ውሳኔ ምርጫ ቅስቀሳ ሲዳማ ክልል እንዲሆን በሚጠይቀው የሻፌታ ምልክት የተሸፈነ ነበር ብለዋል። ኮሚሽኑ ትላንት የሲዳማ ህዝብ ውሳኔን አስመልክቶ የመጀመሪያ ደረጃ ግኝቶች ብሎ ባወጣው መግለጫ የሻፌታ ቡድን በሰላማዊ ሰልፍ፣ በስብሰባዎች፣ ጎዳናዎች፣ ቤት ለቤት በመዘዋወር በመንገዶችና አደባባዮች ላይ ልዩ የምርጫ ቅስቀሳ ምልክቶችን በመስቀልም ሰፊ የምርጫ ቅስቀሳ ማድረጉን ጠቅሷል። የሲዳማ ዞን የደቡብ ክልላዊ መንግስት አካል ሆኖ እንዲቀጥል የቀረበው የጎጆ ቡድን ግን የምርጫ መረጃው በመጀመሪያዎቹ ጥቂት ቀናት በቴሌቪዥንና ሬዲዮ በተመደበለት ሰዓቶች ከመደመጡ በስተቀር የምርጫ ቅስቀሳ አልነበረውም ማለት ይቻላል ሲል መግለጫው ያትታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የክትትል ቡድን አባላት በጎበኙበት አንዳንድ የምርጫ ጣቢያዎች አካባቢ የተወሰኑ ወጣት ቡድኖች ድምፅ ለመስጠት ለተሰለፉ ሰዎች የምርጫ ቅስቀሳ ሲያደርጉ መስተዋላቸውንም ገልጸዋል። በመግለጫው ለአማራጩ የጎጆ ቡድን የምርጫ ቅስቀሳ በይፋ የተከለከለ ነገር ባይኖርም በርካታ አስተያየት ሰጪዎች ለኢሰመኮ ታዛቢዎች እንደገለጹት በሲዳማ የፖለቲካ ነባራዊ ሁኔታ አማራጩን ሀሳብ በይፋ ለመቀስቀስ ስጋትና ፍራቻ ነበር ተብሏል። ከዚህ ባለፈም 2.3 ሚሊዮን መራጮች በተመዘገቡበት የሲዳማ ህዝብ ውሳኔ በመራጮች ምዝገባ ወቅት የኢሰማኮ ክትትል ቡድን ለመራጭነት እድሜያቸው ያልደረሰ የሚመስሉ ነገር ግን ለአካለ መጠን የደረሱ መሆኑን የሚያመላክት መታወቂያ ካርድ ያላቸው የተወሰኑ መራጮች መመልከቱን በመግለጫው ላይ አስታውቋል። የተወደዳችሁ የአንዳፍታ ቤተሰቦች ዕለታዊ ዜናችን የተከታተላችሁትን ይመስል ነበር። ስለ ደመጣችሁን አመስግነናል። ሰናይ ጊዜ።